فكر هاي يالنو فكر قلبتين يا كباد سبت يالنو كيت هاگر وستو يتن دميات دمرنجا عيا زون لاو وقبت دقمو قوزو رجمنو ليلاو قدايس النانس ها ممهرنت ممهرنت كامياو چولو كونجو كبور ميانو عند ممهر كالما بات النتو باللفة لتماريو عرايا مهنو يميتاو وقنو كبران تملكاتو جاچن يهلا مكنات سلا فكرنا سلا ممهرنت على نسانم يفكرم يك ألم ما بات كهونو ما مهرگار كوي تابا ما درگاتشن نو اسكاز جتاتشن ما بكا عبراتشون كويو بتدار ألم رجم ادمين لماسكوتر بزوي ميكفلو واغاوش منوراتشو ارگتنو اندهاگر يتدار زلك إتا تياك يوست بغباب بتزمن هلون تاكو اقومو مزلك لاليلو چاستا ماري نو بلن ناسوالن كنغدو چاچن تاريك برتو سراتنيان نتن ملكا ما بات نتن اني ملكة تعلن እንግዶ ቻችን ራሳቸውን አስተዋውቃሉ የተወለድኩት በጊምቦ ወረዳ ነው በያበክቻ በ 1900 37 መስከረም 13 አባቴ ቃቶ ኬቶ ቆቆና ከናት ከወለተ ኢየሱስ ካሎ ነው የተወለድኩት እንግዲህ እዛ ልወለድ እንጂ እድገተ ሸራ بكافيل بكاثوليك بيتا كريستيانو اباتي تنش يالله هو يموتوت نا كاثوليك بيتا كريستيان تقبلان ياسادغان يالله لكاثوليك بيتا كريستيان للازاريس ماور كفتنيا مسغانا عالين انين انديون ديون قرصو اسامرو ياسادغون يا كاثوليك بيتا كريستيان كاينات ناتشو በመሆኑ በህይወቴ ትልቅ ሮል አለው በመንፈሳዊ ህይወትም በማንኛውም ነገር የካቶሊክ እምነትና የካቶሊክ ቤተክርስቲያን አስተምሮ አሳድጎ ሁሉ ነገር እንግዲህ በደንብ ቀርጾኛል ባይነኝ እና ምስጋና አለኝ ለነሱ ሁለቱም አሁንም እንግዲህ ግንቦ ግንቦ ያበክቻ የተወለድኩት ግን እድገቴ ሻፓ ነው ያደኩት ሻፓ ነው ያደኩት አባቴ ከሞቱ በኋላ እናቴ ናት እኛን አሳድጋ እንደዚህ ለትዳር ያደረሰችው ከዛም እንግዲህ እኔ እስራኤል ለኝም የቤት እመቤት ነኝ የልጆች እናት ነኝ አቶ ተስፋዬ አንጋፋ መምህር ናቸው ስለሳቸው የሥራ ባልደረቦቻቸው ጎረቤቶቻቸውና የቅርብ ዘመዶቻቸው ተከታዩን ብለዋል እዚህ ባርታ ትምርት ቤት እሱ ከሌላ ቦታ ተዛውሮ መጣ እኔ ከሌላ ቦታ ተዛውረን መጣ ተገናኘን ከዛ በቤት ብዙም አንተዋወቅም ከዛ በኋላ ገና እነሱ ጎጆ ከወጡ ትዳር ከመሰረቱ 1 6 5 አመታቸው ነው መጣን አብረን መስራት ጀመርን በጣም መልካም ሰዎች እንደሆኑ ስራ ወዳድ እንደሆነ ቤተሰቡ በጣም መልካም ሰዎች እንደሆኑ ተረዳው ከዛን ቀን ጀምሮ እንግዲህ ከ1972 እስከ ዛሬ ድረስ 45 44 አመት ያክል አብረን ነው የምንኖረው ከዛ ትምርት ቤት ተወሰነ አመት አብረን ከሰራን በኋላ ቀስ በቀስ በውድድር ወደ አውራጃ በቀድሞ ሲያሜ አውራጃ ትምርት ቤት ወጽፈት ቤት ባህኑ ደግሞ የከፋ ዞን ትምርት መምሪያ በመባል ቦታ ላይ ተወዳድረን ገባን እሳቸው ተስፉ በሱፐርቫይዘርነት እኔ በኦዲተርነት ሰራን ረጅም አመታት ሰራን አብረን ሰራን እንግዲህ ያን መስራ ቤት ውስጥ ከ25 ከ30 የሚሆኑ ሰዎች ነበሩ ከነዚህ 30 ሰዎች መካከል ምርጥ ሰራተኛ አቶ ተስፋዬ ጌቶን አንደኛ ወአቸታ አቁም ስራ ያከብራል ሰውን ይወዳል በስራ በጣም ትጉ ነው ሰው ሁሉ ለሱ ወንድምና እህት ነው በቃ ሰው ሁሉ ለሱ ወንድምና እህት ነው እዚህ አብረን እየሰራን ቆይተን በእድሜ ብቃት ጥለታ ወጣ ቆይታ ጊዜ ያኔ ሶስት ተስፋዬ የሚባሉ ሶስት ሰዎች ነበሩ ተስፋዬ እንዲያደረገ ተስፋዬ እንዲሆነ ሲባል የቱ ተስፋዬ ሲነድ ተስፋዬ ማን ሆነ
تسبي شيتونا يملك تلسم الله إيه مالك من مالك ترو إكويا وتشون ما نورا وندم إيلان ثانا ناسو تشون مو أبطا بيجا أبطا تشون يعني أبطا تشون إيلان بزي ملكام بسرات قاتو يساو وقساو نو يعني أسرو موردا أسرو ردا نبرو تمرت بيتوش تمرت سرات سوبرفايزر يميارقو تنسونا تشو عند سدس سبات سوبرفايزر تنبرو غري سرات سمارا بتنبقى كيسلتو أقواب يالله ريبورت هذا قايتو بتيجي تمرت بيتو يالله تجير فتو نوم يا كربو تجير يزوا إمتى إن أبد أم تجو سرات إني ملكام سو سو ودار إمانون نوم ماو بالنا مستوچون أتو تصفي كيتو نا وزيرو مسرات ولد سنبتن بتاع ماو كاچوالو تصفي كيتو أبروني تمارا سونو أبروني تمارا سونو أسران دنيا ناس رولت يأكل أبران تمرانال أبران ناس تمرانال تصفي كيتو مسرات دغمو بيت سباچنا زمداچنا تصفي كيتو أبرون سياستمر بسرا أو كوالو ببيت سبا أو كوالو عند سرا ممر هونو سياستمر أبرن يستمر أني راسي كتمارو يشكل كسو مار نبر سو أتغب يستمر سو ميستمر بات كفل أتغب يكون أني ما استمره كم يادام بدن نبر تصفية لجوجين أون بدو صوت لا تصفية منا غرو يتصفية دقنات يتصفية لجاسا دقنات ملكام بيت سب مارين نت تصفية باستمارين نتو perfect نو تصفية سيستمر تماروش بيشارد لو أني كومي أدمت نبر بدماري أم تياون ياونو غرز ماش باونو سنة استمر تسفيه كيتونا هيلمي كيال غبريس يستمرو أني أتا غب كونو كومي نو ما أدمتو مكني أتوم بتأم بزونا كر ناقي نبر تسفيه بالو بحري غادنيا بيشار اللهم ملكام سونو بتأم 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 مغلس كم بيشالو بلاي تسفيه ملكام سونو مسرات دكمو زمدايتشين سلونش بيشاس أيهون سوام بندزيونا غابي تشاچو دغمو ياو ببزو نغر تنغروال سو مدغم يلبنيم يملكام مثالي ارايوش ناچو يتشجرا يميتيقو يميردو يسون ليج بغو مون ملكام بوتا مدرس زوتر يميمنيو طنوش ناچو انغدي ينزي ينسون هونيتا بمنايبت غزي لغوربيتوچاچو طرو مثاليوچ لسو چگر دراشوچ لسو دستا دراشوچ يتشجران يميردو تمرت لي أقارت يالون رتم ياستمرو بزول جوتشنا استمر يا تدوي سوتشنا ترو تم ساري توتشنا أشوا بنورو أشوا عند كنم كعور بيت كار أرس براس بيتوس تكتك أشوا ما نم سمتها وكم منم دم سايس سما لجوتش أشوا بس نسرات أصدقو يسول جوتشين بس نسرات يماي سراس واي ودم قاش تصفية دنيا ونون يالو ساتشوا أزوس لجوتش بملو بوتا أشوا نيزوار أتو تصفية لنا كلهم نجارين أو مالت شلاله. يهيوت تمكروا أستمارينه. واسن تبقى أنا تبقى أينه. بيجبل مكانة نايد اللمبك. سراسة جوا. يكرب تاج. أقوته تصفية كتوم. إسكامش أدرس أدرس ياو. جابير فكادو هونو. ترى تاسكوت أدرس يمهدرة. يكرب تتاري أرجيم مكربو. كذاب الشجرن بهيو تعلمه بكا هلون نجار هلون نجار في جكالي من المساسلة لأن كعبو تجار عندن دم تعلق الناس على ناس وندم نبوا على لأن تلقو تصفية تنشو تصفية من نبوا على لأن إس كذي درس يتعلق سجاي زمبنا علن كفي جكال أكرارز جمرو بباهرم درجة إجيجن المساسلة لأن بيه عندما مكيا مايو أقوتين أقوله من أين سوون بر لما بالو بعدها بالناقر الشلال زمدنا بالناقر يا معنن الدايو قدمهم بابا كريستيانو استناقروال يفكر دولاون يالك مسائل يفكر دولاون يا ما صدق دولان يا ما كان بعد دولان بس دولا يالك جرفيلم أنا كتعنا شو ندم كارس الناتفا شرع لي بغراتشن غمر غبتونو سنتاسر سنغرفي نبرو اغزابير ادمنا تنا استو يا مغرفاچنم بونت هيوت انجرا هونونال مالت انشلالن تصفاي بزمدنا ملك جنت اندايهن بن يالكم مناغرو يسو بيت يهلو بيت نو يسو ماد يهلو ماد نو
ልጆቹን እንደሚያሳድግ ሁሉ ባዳንም ጭምር አሳድጎ አወጣል። ከሰሞኑ መምህር ተስፋዬ ኬቶና ወይዘሮ መሰረት ወልደሰንበት 50ኛ ዓመት የጋብቻ ክብረ በዓላቸውን በሃይማኖታዊ ሥርዓትና በመደበኛ የጋብቻ ሥርዓት አክብረዋል። እኛም ወደ ትዳር እንዴት እንደገቡ ጠይቀናቸዋል። ወደ ትዳር ዓለም የገባ ነው በእግዚአብሔር አጋጣሚነትና በወላጆቻችን መልካም ፈቃድ ነው። እንግዲህ ወላጆቻችን እሷን የኔ ወላጅ እናቴ እሷን መርጠው ነበር የእሷ ዘመዶችም እነን መርጠው ነበር በቤተ ዘመድ ፍላጎትና በቤተ ዘመድ ምክር ተመስርተን ሩቅ ነን እኔ እሷን አላቅም እሷ ምንን አታቅም እኔ ያለሁት ውሽውሽ እሷ ያለችው ሻፓ እገሊት ማግባት አለበት ተብዬ ዋላ እንደዚህ ተመረው ዋላ እሺ እግዚአብሔር ፈቃዱ ከሆነ ብቻ የናቴ ከፍተኛ ፍላጎት ለናቴ ትልቅ ክብር አለኝ ነበረኝ ምክንያቱም እናቴ ነበረች እኔን ያሳደገችኝ አባቴ ከሞቱ በኋላ አረበዛ በዘመድ ግፊት እንልተዋወቅ እንጋባች ለናል እንደውም ባጋጣሚ የኛ ሰርግ ታይሳስ 21 ቀን ይሆን ነበር እናቴ ናቸው ጾሙ ሳታገባም ታይሳስ ወይን ሳይሆን ልክ ፋሲካ ገና በወጣ በሚቀጥለው እሁድ ታገባለ ያሉ ይሄ ለኔ በኋላ በኋላ ያኔ አልታየኝም በኋላ በኋላ ሳይ ለካስ የቅድስት ቤተሰብ በዓል ነው የቅድስት ቤተሰብ በዓል ነው እናቴም እናው ቆ አይደለም እኔም አሰውዬ አልነበረም ብቻ እግዚአብሔር እንዴ እንዲሆን አድርጓል በኋላ ስረዳ ግን ይህ ጋብቻ ክብር ሊሰጠው የሚገባ ነገር መሆኑን እኔ ተረድቻለሁ በኋላ አላ ተረዳው በጣም ወሳኝ ቀን መሆኑንም አወቅኩ በቃ በዚህ በወሳኝ ቀን እንድንጋባ ያደረገው አምላክ የሱ ፍቃድ ይሁን እኔ ባለቤት ነኝ እስከ መጨረሻ ከሷ ጋር ነው ከሷ ጋር መኖር መሞት ይሄ ነው በሚል ኑረናል። ስለ ጥንዶቹ በተወላጅ ልጅና በቅርብ ወዳጆቻቸው ሲገለጽ ወላጆቼ መቼም ስለነሱ በቃል ገልጬ የምችለው አይነት አይደለም። እንደ በርግጥ እንደማንኛውም ወላጅ ያው እናትና አባት እንደሚሆነው ነው ግን የነሱ ከባድ ፍቅር አለው መከባበር አለው በትልቅ ስነ ምግባር ነው ያሳደጉን በጥሩ ሃይማኖት ነው ያነጹን በአጠቃላይ እጅግ በቃ ልገልጽ ከምችለው በላይ ጥሩ እናትና አባት ነው ያለኝ የነሱ በመሆኔም በጣም ደስተኛ ነኝ እግዚአብሔር ይመስገን በጣም መልካም ሰዎች ናቸው እንግዲህ ከ45 ዓመት ያክል አብረን ቆይተናል ዛሬ ባላቸው ደግሞ የጋብቻ ባላቸው 50ኛ ዓመት ነው የከበረው ያለው በ50 ዓመት ውስጥ አንድ በቃ ታላቅነት አናሽ ወንድምና እህት ናቸው እንጂ ሌላ ነገር የሚባሉ አይደሉም ሁሉም ሰው ወዳዶች ናቸው ሃይማኖት አክባሪዎች ናቸው የሰውን ችግር ይካፈላሉ ለሰው ችግር ይደርሳሉ ልጆቻቸውን በስርዓት አሳድጎ ጥሩ ቦታ አድርሰዋል በጣም መልካም ሰዎች ተወዳጅ ሰዎች ናቸው ድምም በቤተክርስቲያናችን ውስጥም እንደሰማችሁት በጣም ታዋቂና ተወዳጅ ሰዎች ናቸው እግዚአብሔር እድሜ ሰጥቷቸው እዚህ በማድረሱ እግዚአብሔርን እኛም እናመሰግናለን ይሄ ልጄ ነው ይሄ ባዳ ነው የለም ቁጣም ካለ የፍቅር ዱላ ብያቸዋለሁና ቁጣም ካለ ሁሉም እኩል ይገረፋል ለምን ይሄን አጠፋ ለምን እንዲያደረክ ተገርፎ ተመክሮ ተገስጾ ሰው ወደ ቦይ ውስጥ የመገባበት አመራር ነው የቤተሰብ አስተዳደግ ነው የነበረውና እስከማውቀው በእንዲህ አይነት ለሁሉም ደራሽ ስጣሉ አስታራቂ ሲያጠፉ ገሳሽ መካሪ አጎት ነው ያለኝና ይሄን አጎት ተሰጠኝን እግዚአብሔርን ማመስገን ፈልጋለሁ። በ50 ዓመት የትዳር ቆይታቸው ያፈሯቸው ልጆች እግዚአብሔር ይመስገን እንደምንም ወልጃለሁ ሁለት እህትና አራት ወንድ ስድስት ነው የወለድኩት እንግዲህ አምስቱ እጄ ላይ አሉ እግዚአብሔር ይመስገን እና ቦታቸውን ይዘዋል እግዚአብሔር ተመሰገነ ይሁን ለፍቼ አሳድጌ
أستمر أون ولتا أشون يتقبل كونو زابر بالو بيت بوتاي تبقى أشوا كده أنا برد كلالاتي هون أون لنا يكفانا قليلم ترود الرجال والله تلجوجهم ترود الرجال أشوا أنا عندو أون هو أنا نزاي الله شو لجولدا للجوجوا تونا الله لنم ترود الله زابر المسكن إذا يالوت من قدي بالاچو عالم لفتو من بلو إناته يالو يتأيقون إهو سكزار الرس كويس چالو بالبيتين دالتشو مكزيابير ستوتا سدس لجوچنا قينتن عندوا ستموت بن أمستو عون عالو النظام عرادتو اندوچنا عند ستنا چوهوني عالون عندوا ستوا كزي كرباتشن አጠገባችን አለች ሌሎቹ አራቱ ወንዶች ግን ውጪ ነው ያሉት አንዱ ዓለም ታሪኩ ሰመረ ጨነቶ ሶስቱ ታሪኩ ብቻ አሜሪካ ሲሆን ሶስቱ ወንድማማች ካናዳ ነው ያሉት ካናዳ ነው ያሉት እግዚአብሔር ይመስገን ሁሉም በትምርታቸውም የተማሩ ናቸው ታሪኩ እዚህ ሀገር ውስጥም አይሮፕላን ቴክኒሽያን ነበረ أنا مزاج وجهتهم من دزابة مياه ويسرانو لا سمرة بسران مكنيات أكتمرتون كيونيفرسيا قارتون هدا عندو عليهم كدمو بإنفيتيشن أسرارلي تنيا كفيل كتشر رسا ولا هدو بام مار راسون أساسلو ترو درجة لينا اللهون بكوليج ليفل باستدا درس راتنيا نتي يسرانو ጨነቶም ዩኒቨርሲቲ ጨርሶ ባንክ ተቀጥሮም ነበር ወጥቶ አሁንም ሄዶ ትምርት እየተማረ ነው ትምርት እየተማረ ነው መማር ጀምሯል ኑሯቸው ጥሩ ነው እግዚአብሔር ይመስገን ህይወታቸው በጥሩ ደረጃ ነው በዛን ሰዓት ልጅ ማሳደግ ምንም ችግር የለም ኑሮ ነው እንጂ የገዘብ እጥረት ነው እንጂ ልጆቼ ጫማ ሳይሉ ቁርስ ሳይሉ ነው ተምርንት ተማሩት እና እግዚአብሔር ይመስገን የተገኘውን እየበሉ ሲያዩ ቤት ሲጠፉ ቁጣ የለም ምን የለም ወጥቶ ሄዶ ተምሮ መጥቶ ያለው ወልቶ ወደ እንጨት ነው እንጂ ወደ ከፍት ነው እንጂ ማቸገር የሚለው ቅንጦት ነገር የለም በችግር ነው ያደጉት አንዱ ዓለም ምንም ምንም ከገባያም ሲሸከም እችም ስትሸከም እንጨት ከጮንጋ ሳመጡ ተባብረን ነው እና ጩኸት የለም ራበኝ የለም ማልቀስ የለም ያው እነዛም እነሱን ተከትለው እኔ አስተማርኩትም ከነጋ እንጨትም ያመጣለው ምንም ያመጣለው ከሌለ ቤቱን ሲያዩ ወጥተው ይሄዳሉ ተመልሰው መጥተው እንግዲህ የእናት አንጀት አይችልም ያለውን የሌለውን እንትን ሲል በዚህ ደረጃ እግዚአብሔር ይመስገን እግዚአብሔር ይመስገን በዚህ ደረጃ ደርሰው አሁን ኮሪቼ ነው ያለሁት እግዚአብሔር ይመስገን የቤቱ ብቻኛ ሴት ልጅ ስለ ወንድሞቿ ተከታዩን አጫውታናለች ወንድሞቼና እኔ በጣም ያው እንዳያችሁት ደስ በሚል ቤተሰብ ውስጥ ነው የተፈጠረ ነው በጣም ነው የምንዋደደው የሚገርምሽ በቃ በብዙ ነገር እንደ ማንኛውም ልጆች እንትን ቢሆንም ትልቅ ፍቅር አለን እርስ በርስ በጣም ክሎዝ የሆነ ፍቅር በጣም እንዋደዳለን ብዙ ነገር አብረን አሳልፈናል እና ብየም እንዳልኩሽ ጥሩ እናትና ጥሩ አባት ናቸው አብረን ተሻምተን በልተን እንደ አብረን ሄደን ጸልየን አመስግነን አብረን አጥንተን ተምረን በጥሩ ፍቅርና ጸጋ በጥሩ ቤተሰብ ውስጥ ነው የወጣነው ስለዚህ በጣም ነው የምንዋደደው ሁላችንም ወንድሞቼንም በጣም ነው የምወዳቸው በተለይ ደግሞ አንዱ ዓለም ታላቅ ወንድማችን ማለት ነው እሱ በጣም እሱ የኛ ታላቅ በመሆኑም እድለኞች ነን ብዙ መስዋዕትነት ለኛ ከፍሏል ለቤተሰብ ከፍሏል የዚህ ሁሉ ክብር የዚህ ሁሉ ነገሮች መገለጫም እንደ ትልቅነቱ ብዙ አስተዋጽኦ አርጓል እሱን በልዩ የኛ ታላቅ በመሆን ደስተኛ ነኝ እወድሃለሁ በልዩ ያው ከሌሎቹ
ሁሉንም ደግሞ እንዳጠቃላይ ወንድሞቼ ወዳችኋለሁ የሚለው መልእክት ላስተላልፍ ፈልጋለሁ። ወይዘሮ መሰረት መልካም እናት እንደሆኑና ካብራካቸው ከፋይ ከወጡ ልጆች በተጨማሪ በርካታ ልጆችን እንዳሳደጉ ይነገርላቸዋል። በዚያን ወቅት በነበረ አነስተኛ የመምህርነት ደሞዝ ብዙ ልጆችን ማሳደግ አይከብድም ወይ ብለን ጠይቀናቸዋል። እንግዲህ ሚጣችን አንድ ነው። ወላጅ ነን። ለኔ ልጆች ሰጥቼ ለሌላው ልጆች መከልከል አልችልም። አንድ ለዝም ብሎ ያለውን ቆሎ ያለውን ቂጣ ያለውን ነገር በአንድ ሳህን ሰጣለሁ። ተደባድቦ በልቶ ያቺን ውሃ ጠጥቶ ተባብሮ ይሄዳል። እንዴት በምን አንጀቴ ነው ለኔ ልጆች ሰጥቼ? ደግሞ ልጆች መጥፎ ጸባይ ያላቸው ሌላ አንድ ጓደኛቸው ሲሄድ አይበሉ። ለዚህ አንድ ላይ ቆሎን መሆን ቂጣም ይሁን ያገኘውትን ዝም ብዬ ሰጣለሁ። ዘበልቶ ጠጥቶ በደስታ ውሃ ጠጥቶ ይማራል። እንደዚህ ነው ገፍቼ እስከዛሬ ድረስ የቆየሁት። እግዚአብሔር ይመስገን። ወይዘሮ መሰረት መልካም እናት በመሆናቸው ባለቤታቸው መስጋና አቀረበውላቸዋል። ባለቤቴን በጣም ማመሰግናት እኔ እሷ ለልጆቿ ብቻ አስተማሪ ሳትሆን እናት ሳትሆን የዘመድ አዝማድ የባዳም ልጆች ተጨምሮ ከራሷ ልጆች ጋር 45 ልጆችን ለማስተማር በቅታለች። በመርዳትም በማብላትም እንደዚህ በቃ በጣም ተግታ ደግፋኝ ነው። በርግጥ ሌሎች አሉ የምንረዳቸው ዘመዶች። ሆኖም 45 ልጆችን አስተምረናል። አገር ውስጥ አሁን ስራ ላይ ያሉ አሉ፣ ውጭ አገር የወጡም አሉ። እና እግዚአብሔር ይመስገን ጥሩ ነው። በልጆቻችንም ባሳደግናቸው የዘመድ ልጆቻችንም እየኮራንባቸው ነው። እግዚአብሔር ይመስገን። እንዶቹ በ50 አመት የትዳር ቆይታቸው ያሳለፉትን ውጣ ውረድ ሲያስታውሱ ኑሮ ከባድ ነው ትላንት ብለዋል። አባ ሳሙኤል ያሉት እውነት ነው። 50 አመት ችግር የበልተበት ነው። ደሞ ደስታም ያለበት ነው። ችግር ብቻ አይደለም ደስታም ያለበት ነው። የተቀላቀለ ኑሮ ነው። ትግስት ብቻ ነው የሚያስፈልገው። በርግጥ እንግዲህ ብዙ ነገር የሷን እናትም የኔን እናትም አንድ ላይ አድርገን ስናኖራቸው በመጀመሪያ የቤት ችግር ነበር። እዛታች ትምህርት ቤት ግቢ ነበር። ቤተ ክርስቲያን ነበረች የሰጠችው እና የካቶሊክ ቤተ ክርስቲያን ከዚህ ሲወጣ ያ ቤት ክራይ ሆነ። ከትምህርት ቤቱም ቅርብ ስለሆነ ለትምህርት ቤቱ ይገባል ብሎ መዘጋጃ ቤቱ እንትን አለ። የመጀመሪያ ያኔ እናቴን የሷን እናት ልጆቼን የሷን እኔን የማኖርበት ቤት አንድ ችግር ነበር በጣም። እንስና ምላ ለዚህ ደግሞ ቀበሌ ቤት የሚሆን ቤት ለዚህ ቤተሰብ የሚሆን ቤት መስጠት አይችልም። ያ ችግር ነበር። እቺን ቦታ በጓሮ አትክልትነት እንዲመሩ አደረግን። ተመረን እዚህ ሳር ቤት ነው የሰራሁት። መጀመሪያ ሳር ቤት ነበረን። ሳር ቤቱን ሰርተን ትምህርት መማርም ነበረብኝ። ትምህርትም እየተማርኩ እድሜ ለሷ ይህንን ያትልም ችግርን ሁሉ ተቋቁማ አንድ ቀሚስ ቢኖራት እሷ ቀን ተለብሳ ውላ ማታ ታጥባ በጭስ ነው የምደርቀው። ነገም ትለበሳለች። ትንሽ ነው ያን ሁሉ ልጆች ስናሳድግ ምን ስንል ውጣ ውረዱ ብዙ ነው። ግን በእኛ መካከል ያለው መተማመን እና መደጋገፍ ትልቅ በመሆኑ ችግሮችን ልናሸንፍ ቻልን እንጂ ቀላል ችግሮች አልነበሩም። ደግሞ ጎልቶ ወጥቶ ለሰው አይታይም። አንዲት ቃርቁሽ እንትን ነበረችን፣ ሬዲዮ ነበረችን እና እሷን ስንከፍት በቃ ትዘፍናለች፣ ምን ትላለች፣ ቤቱ ሞቅ ይላል፣ ልጆቹ በእሷም ይጨፍራሉ። ድህነትን አንቺ ድህነት ነው ብለሽ ራስሽን ካላጋለጥሽ ምንም የሚሆን ነገር የለም። በትዕግስት ከተቀበሉ ሁሉ ነው። ቆሎም እንጀራ ነው። ቆሎም በሰዓቱ የተገኘ ቆሎ እንደ ምሳ ነው። በቃ እንን በማድረግ በመቻቻል በመታገስ በልብስም በምንም በሁሉ ነገር እግዚአብሔር ይመስገን ነው የምንለው። እግዚአብሔር ይመስገን አልፈነዋል። ጥንዶቹ በቆይታቸው የተለዋወጡትና የማይረሱት ስጦታ ምን ይሆን? እኔ ከሷ የማይረሳ ስጦታ
አገኘው የምለው ልጅ የእግዚአብሔር ስጦታ ነው። ትዕግስት ግን የራሷ ነው። ችግርን ማሸነፍ ግን የራሷ ነው። በብዙ አላስጨነቀችኝም እኔ። ሰዎች እንኳን ላንገትሽ አብል ስሉ ሀብለ ልጆቼ ናቸው ትላለች። ያኔ እኔ አንጀቴን በጣም ነው የሚበላው። አንጀት ይበላል። ድህነት እኔ ቢኖረኝ ኖሮ አይደለም ለጆሮ አይደለም ላንገት ለእግሯን በሰጠው። ምንም በሌለን ሰዓት ላይ ሰዎች ወርቀልሽ ምናምን ሀብል ልጆቼ ሀብለ ናቸው ስትል ኩራትም ደስታም ከፍተኛ የውስጥ ቁጭትም ይሰማኛል። ያለኔ ትልቅ ስጦታ እኔ የራስ ሞራልን መጠበቅ መቻል በትዕግስት ሌላውን አይቶ እንዶ እንትን አለ ማለት ለኔ ትልቅ ስጦታ ነው። እኔም ደግሞ በዚህ ነው ታማኝነትን መደጋገፍን አብሮነትን እንዘልቀው ጉዳይ ነው በሚል እኔ ደግሞ ሳቀርብ እን ብቻ ጥፋት አለብኝ እኔ ብዙ ሰው ብዙ ዘመድ አቀርባለሁ እሷ ግን ትችላለች አይደለም እንጂ ጅማ ያሉት ለዘመዶቼ ሁሉ በ77 ይል ገስታ ምን ብላ እዚም ሰው በሚቸገርበት ሰዓት እሷ ጅማ ትጭን ነበር። ያ ትልቅ ስጦታ ነው ለኔ። እሷ እንደዛ ባትል ኖሮ እኮ እነዛን ልጆቼን አረዳም ነበር። እዚህ ያሉ እኛ ለምናስተምራቸው ከጨና መጥቶ የተማረ ነበር። ለሁለዛ ሁሉ እሷ ትልቅ ስጦታ ነው። እሷ ቢብትል የኔ ቤት ዝግኗ ለነዛ ሁሉ ክፍት ያደረገችው እሷ ነች። እግዚአብሔር ይስጣት። ለጥፋቴ ይቅርታ ታደርግልኝ እና መኖና እንግዲህ እግዚአብሔር ይመስገን። እሱ ብዙ ይጨነቃል። ወይኔ አሁን እንዴት አርጌ ነው ቤት የምገባው? ልጆቼ እንዴት ያድራሉ? እሷ አሁን ምን የሆነች ነው? እሱ እናት አሉ፣ የኔ እናት አሉ። አሁን እንደዛ ምንድን ነው የሚያደርገው እያለ የተጨነቀ ስመጣ ምንም በሌለበት ሰዓት ማታ ማታ ትንሽ እራት ፈልገን ጭስ አጭሰን ቡና ፍልተን ቤቱ ሞቅ ሲናረግ በቃ ቤቱ የተሟላ መስሎ እሱ በደስታ ቤት ይመጣል። በዛን ሰዓት እንግዲህ ራብም ይጠፋል፣ ችግርም ይጠፋል። እንዲ ያልን እግዚአብሔር ይመስገን። እናቴንም በስነ ስርዓት ቀብር፣ እናቶንም በስነ ስርዓት ቀብር እና እስከ ዛሬ ድረስ እነሱ የሰጡት እንትን ስጦታ ለኔ እግዚአብሔር ዋጋሽን ይክፈል። በልጆችሽ ባንቺ በእናንተ እድሜ እግዚአብሔር ይጠብቅ። መቼስ እንዲህ ብሎ ነው የሞቱት። አሁን እግዚአብሔር ይመስገን እስከ ዛሬ ድረስ በሰላም ቆይተናል። እንግዲህ በዚህን ሰዓት አሁን ከእንግዲህ በኋላ ምንም ቢሆን የእኛ ጸሎት ነው እንጂ እኛ የሚያስቸግር ዲቃላ የለንም። እኛ ቤተክርስቲያን መሄድ ነው መምጣት ነው፣ ችግር የለንም። አሁን እግዚአብሔር ይመስገን በዚህ አሳልፈናል። ልጃቸው መቅደስም 50 አመታትን በትዳር እንዲቆዩ ያደረጋቸው እውነተኛ ፍቅር ስላላቸው ነው ትላለች። 50 አመት በትዳር እንዲቆዩ ያደረጋቸው ትልቅ የእግዚአብሔር ጸጋ የሆነ ፍቅር፣ እውነተኛ ፍቅርና ታማኝነት እንደዚህ እንዲቆዩ አርጓቸዋል። የአቶ ተስፋዬ ሴት ልጅና ባለቤቷ የነሱን አራያነት እየተከተሉ እንደሆነም ነግረውናል። በቃ ሙሉ በሙሉ እነሱን መሆን ባልችልም የነሱን አራያ በመከተል እነሱን በመምሰል በምችለው አቅም ያው የነሱን ገና ነኝ ያው እየተከተልኩኝ ነው። መንገዱ ረጅም ነው፣ ጀምሬው አለው። እኔም ለልጆቼ ጥሩ እናት፣ ለባለቤቴ ጥሩ ባለቤት ለመሆን ነው ማስበው። እግዚአብሔር እንዲፈቅድልኝም የምጸልየው ይህንኑ ነው። እኔ የምፈልገው ህይወትም ነው አምላክ እንዲያረግልኝም እማጸነዋለሁ። የነሱን ተምሳሌት በእርግጠኝነት አመጣዋለሁ ብዬ አስባለሁ፣ ከእግዚአብሔር ጋር ማለት ነው። ለምንድን ነው እስካሁንም የቆየነው የትዳር ጊዜ ቀላል ጊዜ አይደለም። በትንሹ አሁን ኦልሞስት 20 አመት አካባቢ ነው እና እግዚአብሔር ቢፈቅድ እኛም የዛ እድለኛ ብንሆን ደስ ይለኛል። በመጨረሻም ከወዳጅ ዘመዶቻቸው መልካም ምኞት ቀርቦላቸዋል። እግዚአብሔር ሰላም ሰጣቸው፣ ጤና ሰጣቸው፣ ፍቅር ሰጣቸው፣ እድሜ ላይ እድሜ ጨምሮ የሚቀጥለውን 75ኛው በዓል ለማክበር ያብቃቸው፣ ያብቃን ሁላችንም። ለነሱ ያለኝ መልካም ምኞት እነሱ
እንግዲህ እግዚአብሔር ባርኳቸው በልጆቻቸው በልጅ ልጆቻቸው የተባረኩ ናቸው ከዚህ በኋላ ቀሪ ዘመናቸው እግዚአብሔር ባርኮ ጤና ሰላም ሰጥቷቸው 75ኛና 100ኛ አመታቸውን እንደዚሁ ሞቅ ደመቅ ባለው ሁኔታ ለማክበር እግዚአብሔር ያብቃንላለሁ እግዚአብሔር እድሜና ጤና ይስጣቸው የልጅ ልጆቻቸው የሳቸውን ፈለግ እንዲከተሉ ከዚህ በኋላ ቀሪ ህይወታቸው በሰላም በሰላም በጤና እንዲያልፍላቸው በተለይም እና ማልዳት መቤታችን ቅድስት ድንግል ማርያም ከዳና ምረት ተጠብቃቸው ሰላሙን ጤና ተስተጣቸው በርቀት ያሉትንም ልጆች ሰላም ይጠብቅላቸው ሰላም ይሁንላቸው እና መልካም ቀሪ ጊዜያቸው የሰላም እንዲሆን እንመኝላቸዋል 50 አመት ብዙ አመት ነው ለኛ ግን ትንሽ ነው እግዚአብሔር እድሜ ቢጨምርልን 100 ቢያደርስ ደስ ይለናልና ቀሪ ዘመኑን እግዚአብሔር በሰላም በጤና ያኑረው የልጆቹን በረከት ማየት እንድችል ያብቃው ረጅም እድሜና ጤንነትን ይስጠው ማለት ፈልጋለሁ ሲየና አብዬ ልዩ ክብር አለኝ ከዛ በተጨማሪ እኔ እዚህ ቤተሰብ ውስጥ ስቀላቀል እድለኛም ነኝ ብዬ አስባለሁ እግዚአብሔር ይመስገን እና ከነሱ ጋር እኔ ከአብዬ ከአባቴ በላይ ነው ብዬ መናገርም እደፍራለሁ ለምን ብዙ ፍቅርን አይቻለሁ ብዙ መከራና ደስታን ማብረን አሳልፈናልና ብዙ ነገር እንኳን ሳብዬ አይደለም ሚሽን አከባቢ ያሉ ተላልቅ ሰዎች እኔ በጣም ልዩ ቦታ አለ እና በጣም ደስተኛ ነኝ በጣም አሁን እዚህ እግዚአብሔር ስላደረሳቸው እግዚአብሔር ቀሪ እድሜያቸውን ይባርክላቸው ከዚህ የተሻለ ለ75ኛ አመታቸው እንዲያደርሳቸው መልካም ምኞቴን ገልጻለሁ በጣም ወዳችኋለሁ አከብራችኋለሁ ቀሪ ዘመናችሁ የተባረከ ይሁን የተወደዳችሁ ተመልካቾቻችን በዛሬው ዝግጅታችን የመምህር ተስፋዬ ኬቶና የወይዘሮ መሰረት ወልደ ሰንበቴ ጋብቻ ክብረ በዓልን አስመልክተን ያሰናዳነውን ዝግጅት በዚሁ አበቃን። በትዳር ውስጥ ላላችሁም ሆነ ትዳር ለመጀመር ላሰባችሁ ሁሉ ጥሩ ትምህርት ከዝግጅቱ አግኝታችኋል ብለን እናስባለን። አብራችሁን ስለቆያችሁ እናመሰግናለን። ሰላም።